ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው። ውድ ተመልካቾቻችን፣ የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በልቀት ጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጠዋት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። የሃይማኖት እውቀት ማስፋፊያ ማህበርና የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራች አባታችን ሊቀ ትጉሃን ይረከባሉ። ወደ እሳቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ከረማችሁ? እግዚአብሔር ይመስገን። ፈዋሽህ እኔ እግዚአብሔር ነኝ። ኦሪት ዘጸአት ምዕራፍ 15 ቁጥር 26 ላይ ፈዋሽህ እኔ እግዚአብሔር ነኝ። ማን ይፈውሰን? ማን ያድነን? ማን ከለላ ይሆነን? አዎ፣ እግዚአብሔር ስር የተጠለለ ወደ እግዚአብሔር የተጠጋ አያፍርም። እግዚአብሔር ለሙሴ ነግሮታል። አዎ፣ በግብፃውያን ላይ ያመጣሁትን በሽታ ባንተ ላይ አላደርግም አለው። የእግዚአብሔርን ቃል አጥብቀህ ብትሰማ ትእዛዙንም ብታዳምጥ ስርዓቱንም ሁሉ ብትጠብቅ በአንተ ላይ በሽታ አላደርስብህም። እኔ ፈዋሽህ እግዚአብሔር ነኝ ይላል። እዚህ ጋር የተቀመጠውን ነገር ልብ በሉ እንግዲህ። አንደኛ የእግዚአብሔርን ቃል አጥብቀ ስማ ነው የሚለው። መስማት ያስፈልጋል። ሰዎች ሁሉ ከእግዚአብሔር ቃል ከራቁ፣ የእግዚአብሔርን ቃል ካልሰሙ ከባህር የወጣ አሳ ናቸው። ከባህር የወጣ አሳ ምን ይሆናል? ለምን? መከለያውን አጥቷል፣ መሸፈኛውን አጥቷል፣ መኖሪያውን አጥቷል። ስለዚህ ከባህር ከወጣ አሳ ይሞታል ማለት ነው። እኛም የእግዚአብሔርን ቃል ካልሰማን እንሞታለን። ጽድቅም የለም፣ እውነትም የለም፣ እረፍትም የለም። ምንድን ያል? አጥብቀህ ስማ ነው ያለው። ትእዛዛቱንም ብትጠብቅ ይላል። ምንድን ነው ትእዛዙ? አታድርግ እኮ ነው። አታድርግ ማን ነው ያለው? አትግደል፣ አትስረቅ፣ አታመንዝር። ማን ነው ያለው? አታድርግ። የከለከለው እግዚአብሔር ነው፣ ሰው አይደለም። ሰው ቢከለክል ቀላል ነው። የሰው ሕግ ብንተላለፍ ታስረን ተቀተን እንወጣለን። የእግዚአብሔርን ሕግ ብንተላለፍ ግን እንሞታለን። ምን እንሆናለን? እንሞታለን። የኃጢአተኞች ደሞዝ ምንድን ነው ንገሩኝ? ሞት እኮ ነው። የኃጢአተኞች ደሞዝ ሞት ነው። እግዚአብሔርን የረሱ እምነት የጎደላቸው መንገዱንና ሕጉን የሳቱ ምን ያህል ትኩሳት እንደወረደ ተመልከቱ። ምን ያህል ቅጣት እንደወረደ ተመልከቱ። በእጅ የሚተላለፍ በሽታ፣ በትንፋሽ የሚተላለፍ በሽታ፣ ማንም ሊቆጣጠረው የማይችል በሽታ፣ ሐኪሞች መድኃኒት ያላገኙለት በሽታ፣ መሪዎች የማይታኮሱለት፣ ወታደሮች የማይሰለፉበት በሽታ ምን ያደርጋሉ? አቅምስ ይኖራቸዋል? ከእግዚአብሔር ጋር መዋጋት ይቻላል? አይቻልም ወገኖች። የሁሉ ጥበብ ተሰውረዋል፣ መመከቻው ጠፍተዋል። ለዚህ ነው ብዙ ሰዎች ወደ መቃብር የተጋዙት። በቃ ምናልባት ሐኪሞች ራሳቸውንም አለቀቃቸው፣ ግን ሕይወታቸውን ሰጥተው ለመግነዝ ካልሆነ በቀር ገንዞ ለመቅበር ካልሆነ በቀር ምንም መፍትሄ የላቸው። ማቆም ይችላል አይችልም? እግዚአብሔር ይችላል።
ስለዚህ እጃችሁን ስጡ ለማ ለእግዚአብሔር አንተ ካላቆምከው በቀር ማንም ሊያቆመው የሚችል የለም እንበለው መዳን በሉ እስቲ በማንም የለም የሐዋርያት ሥራ ምዕራፍ 4 ላይ ተመልከቱ መዳን በማንም የለም ከሰማይ በታች ልንድንበት የተሰጠ ስም እሱ ብቻ ነው ይላል ማን ነው እሱ ጌታ ኢየሱስ ክርስቶስ እስቲ ባሉ ልንድንበት የተሰጠ ስም ልንበላውና ልንጠጣው የተሰጠ ስም ከሰማይ በታች ስንቶቻችሁ በልታችኋል ስንቶቻችሁ ጠጥታችኋል ይሄ ለዘላለም የሚያድን ነው ይሄ ስም ለዘላለም መድኃኒት ነው አይደለም ነው ነው አይደለም ንገሩ መድኃኒት ባሉ ክርስቶስ ተወልዶላችኋል የሉቃስ ወንጌል ምዕራፍ 2 ቁጥር 10 መመልከት ትችላላችሁ ምንድነው የተወለደልን መድኃኒት ይሄ ስም ደግሞ መዳን ይቻልበታል በዚህ ስም መዳን እንችላለን አንችልም እንድን እንችላለን እሱ ክርስቶስ እኛስ ክርስቲያን በክርስቲያን ክርስቶስ በክርስቶስ ክርስቲያን ተብለንበታልና እንድንበታለን ግን የበላው ሰው ስንት ነው የጠጣው ሰው ስንት ነው ይህን ስም የተጠቀመበት ሰው ስንት ነው መዳን በማንም የለም በነጭ ሽንኩርት የምትድኑ መሰላችሁ በጤና አዳምና በነጭ ሽንኩርት የሚዳን ቢሆንማ 250 ብር ገብቶ ነበር ሽንኩርቱ ያድነ እናንተ እምነት የጎደላችሁ እስከ መቼ ድረስ ታገሳችኋለሁ ጤና አዳምና ጦስኝ የሚሰበስብ ፍጡር እምነት የጎደለው ብዙ ደግሞ ይሄን የሚያሰራጩላችሁ ብዙ አሉ መዳን በማን ነው በእግዚአብሔር ነው በንስሐ ነው ወደ እግዚአብሔር በመመለስ ነው እግዚአብሔር ያለው ብትመለሱ ንስሐ ብትገቡ ትእዛዜን ብትጠብቁ ብትሰሙኝ እፈውሳለሁ አድንሃለሁ እጠብቃለሁ እና ወገኖች ስለዚህ መዳን በማንም የለም በቃ ልንድንበት ስም ተሰጥቶናል ያ ስም ደግሞ ስጋ ሆኗል ደም ሆኗል ኃጢያትን ይደመስሳል ሰዎችን የዘላለም ህይወት ይሰጣል አይሰጥም ይሄንን ያዙ ወገኖች ያን ጊዜ አትፈሩ ያን ጊዜ አትጨነቁ ማሁን ዓለም ተጨንቋል አዘን ውስጥ ነው ያለው ከባድ ነው አንድ ቀን እንኳን ቤቱ ቁጭ ብሎ ማይውል ሰው አንድ ወር ቤቱ ቁጭ ብለ ጓዳ ሲባል ምን ይሆናል? የቁም እስረኛ ማለት ነው። ጭንቅ ነው አሁን ጓዳ መዋል ቤት ውስጥ መዋል ጭንቅ ነው። ታስሮ መዋል የት ይውድ? የት ይውጣ? የት ይግባ? ዓለም በሙሉ ስንት ሚሊየን የሚኖርበት አሜሪካ በሙሉ በሩን ዘግቶ አውሮፓ በሙሉ በሩን ዘግቶ መውጫ የለ መግቢያ የለ ስለዚህ አሁን ምን እነግራችሁ ነኝ ሶስት መልእክቶችን በደንብ አዳምጧቸው አንደኛ መልእክቱ ለመሪዎች ነው በመላው ዓለም ለሚገኙ የሀገር መሪዎች ሐኪሞች መድኃኒት ቀማሚዎች ለነዚህ የሚተላለፍ መልእክት ነው በኮሮና በሽታ መሸነፋችሁን አውቃችሁ ወደ እግዚአብሔር ተመልሳችሁ ንስሐ ግቡ የእግዚአብሔርን ስም ጥሩ ትድናላችሁ ተብላችኋል ህዝቡንም ንስሐ እንዲገባ አድርጉ ትድናላችሁ ተብላችኋል ይሄ ቅዱሳኑ መልእክት ነው
ይሄ እግዚአብሔር መልእክት ነው። ስለዚህ ወደ እግዚአብሔር ተተመለሱ፣ እግዚአብሔርን ስም ተጠሩ፣ ንስሐ ከገቡ ህዝቡም ወደ እግዚአብሔር ተተመለሰ፣ ንስሐ ከገባ በሽታው ይጠፋል፣ እግዚአብሔር ያጠፋዋል። እግዚአብሔርን ስም ጥሩ ትድናላችሁ ነው። እግዚአብሔርን ስም የጠራ ይድናል ይላል አይደለ? ይላል። አንደኛው መልእክት ይሄ ነው። ሁለተኛው መልእክት ደግሞ የኮሮና በሽታ የሚጠፋበት ምልክቶች ናቸው። አሁን በሽታው ይጠፋል። ገብታችኋል? የኮሮና በሽታ የሚጠፋበት ሰዓቱ ደርሷል። የሚጠፋበት ጊዜ ደርሷል። እና የዚህ ምልክት ለሶስት ቀን ኃይለኛ ዝናብ ይዘንባል በመላው ዓለም። ለሶስት ቀን ኃይለኛ ዝናብ ይዘንባል። ኃይለኛ ነፋስ ከበረዶ ጋር ይነፍሳል። በረዶ ይወርዳል፣ ነፋሱ ይነፍሳል። እንግዲህ አሁን ወደ ቤታችሁ ተሰብስባችሁ ግቡ ተብሏል አይደለ? ቤቱ ከፈረሰ ደግሞ ችግር ነውና መጸለይ ያስፈልጋል። በዚህን ጊዜ በሽታው እንደ ጢስ ተኖ እንደ ጉም በኖ ይጠፋል ተብላችኋል። ሁለተኛው ይሄ ነው። ሶስተኛው ደግሞ ከዚህ በኋላ የሚሆነው ሶስተኛው ደግሞ በመላው ዓለም ኃይለኛ የሶስት ቀን ሙቀት ይሆናል። ምድር ሶስት ቀን ትቃጠላለች። በዛ ሙቀት ብዙ ሰው ሊሞት ይችላል። ግን በመላው ዓለም ይሄ ሙቀት ከሰው ቁጥጥር በላይ ነው። ኃይለኛ ሙቀት ይመጣል። ለሶስት ቀን ምድርን የሚያቃጥል ኃይለኛ ሙቀት ለሶስት ቀን ይሆናል በመላው ዓለም ላይ ማለት ነው። ከዚህ በኋላ አዲስ በሽታ ይመጣል። አዲሱ በሽታ ግን እንደዚህ ሰውን ቤት የሚያውል የሚያስር የሚተላለፍ በሽታ አይደለም። ሰዎችን ወደ ሰው የሚተላለፍ በሽታ አይደለም። አዲሱ በሽታ የሚያስጨንቀው ሶስት አይነት ሰዎችን ነው። አንደኛው በግብረ ሰዶም የሚኖሩ። ግብረ ሰዶም ታውቃላችሁ? ወንድ ለወንድ ሴት ለሴት የሚጋቡ ግብረ ሰዶማውያን እጃቸውን እግራቸውን ወገባቸውን ሽባ ያደርጋል። መድኃኒት የለው። በመላው ዓለም የሚሆኑ እጃቸው ሽባ ይሆናል፣ እግራቸው ሽባ ይሆናል፣ ወገባቸው ሽባ ይሆናል። መንቀሳቀስ አይችሉም። መድኃኒትም አይገኝለትም። ከባድ በሽታ ነው። ሁለተኛው ደግሞ በሴተኛ አዳሪነት የሚኖሩ እና አመንዝራሞችና ሰካራሞች፣ እነዚህ ላይ ደግሞ ምን ያደርጋል? በሽታው ያሳብዳል፣ አእምሮ ያሳጣል። መረጋጋት አይችሉም፣ መተኛት አይችሉም፣ መቀመጥ አይችሉም፣ ያብዳሉ። በቃ እነዚህ የሚሰክሩ አመንዝራሞች እና ሴተኛ አዳሪዎች ያብዳሉ። መድኃኒት የለውም። ብዙ ዓለም ይጨነቅበታል በዚህ በሽታ ውስጥ ማለት ነው። የዚህ መድኃኒት አይገኝም። የነዚህ መቅጫ ከዚህ ከሙቀቱ በኋላ ይመጣል። እና ንስሐ ግቡ ተብላችኋል። መድኃኒቱ ምንድነው? አዎ፣ መድኃኒቱ ንስሐ ነው። እነኚህ ሶስት አይነት ሰዎች ናቸው። ከዚህ በኋላ የሚቀጥለው በሽታ ግብረ ሰዶማውያን፣ አመንዝራሞች፣ ሴተኛ አዳሪዎች፣ ሰካራሞች፣ እነኚህ በዚህ በሽታ
በአዲሱ በሽታ ይያዛሉ፣ በያገሩ ይያዛሉ፣ ይጨነቃሉ፣ ግን መድኃኒት የለውም። አሁን እግዚአብሔር ኃይሉን አሳይቷል። አዎ አላሳየ? ማንነቱን አልገለጠም? ዓለምን አላስጨነቀም? ስለዚህ አቅማቸውን አውቀዋል፣ ኃይሉን አሳይቷል። መድኃኒት የሆነው አዳኝ የሆነው እሱ ብቻ መሆኑ ታውቋል፣ ተረጋግጧል። ስለዚህ አሁን በሽታው በቅርብ ጊዜ በዝቀን አንልም። እግዚአብሔር የሚለው እሱ ብቻ ነው። ሌሊት መጣ ቀን መጣ ጠዋት ማታ አታውቁም ነው ያለው አይደለም ወገኖች? ስለዚህ ያንን ቀን መቼ እንደሆነ እኛ አናቅ፣ ግን በቅርብ ቀን ይሄ ይሆናል። ይሄ ሲፈጸም ደግሞ እነዚህ ይሄ በሽታ ተጠራርጎ እንደመጣ ይሄዳል፣ ይጠፋል፣ ሁሉም ወደ ቦታው ይመለሳል። ከዛ በኋላ ደግሞ ይሄ ይሆናል። ስለዚህ በንስሐ በጾም በጸሎት ተዘጋጁና ጠብቁኝ ብሏል እግዚአብሔር። በምን? በጾም በጸሎት በንስሐ ከእግዚአብሔር ጋር ሁኑ። እሺ ቅዱሳን ሐዋርያት ብንሞትም የእግዚአብሔርን ብንኖርም የእግዚአብሔርን ይላል። ስለዚህ ብንኖር የእግዚአብሔር እንድንሆን፣ ብንሞትም የእግዚአብሔር እንድንሆን ማመን አለብን። ያመነ ሰው ይሄንን ትንሽ በሽታ አይደለም የምንፈራው። እንዲህ ብሏል እኮ እግዚአብሔር፣ ልብ በሉ። በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል እኮ ብሏል። በብዙ መከራ የሚያስፈራን ኃጢአታችን፣ ስንቅ ሳንይዝ ንስሐ ሳንገባ ለንስሐ ሳንበቃ ምንም ሳንይዝ ተጠርገን ብንሄድ የት እንገባለን ወገኖች? ትሉ ያንቀላፋ መሳቱ አይበርድም፣ ለዘላለም ቅጣት አለ። ስለዚህ ያንን ነው አሁን ፍራቻው፣ ጭንቀቱ ይሄ ነው። ስለዚህ እንዳንጨነቅ እግዚአብሔር ይርዳን። አዎ አይዟችሁ አማኞች፣ ንስሐ የገባችሁ ወደ እግዚአብሔር ተመለሳችሁ፣ እናንተን አይነካችሁም። አይዟችሁ ግን ራስን መጠበቅ ጥሩ ነው። በእምነት መዳን ጥሩ ነው። በእምነት መጽናት ጥሩ ነው። ከራሳችሁ ጋር መሆን ጥሩ ነው። ከማን ጋር? ከራሳችን ጋር እንሆን። እግዚአብሔር ይርዳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰገነቷ ኪዳነ ምሕረት ማዕጠንቷ ያስፈልጋናል አይደለም? ስለዚህ ዛሬ ከጸሎት ጋራ አባታችን ብፁዕ አባታችን አቡነ ቀውስጦስ ደግሞ በቡራኬ በበረከት ይባርኩናል። ስለዚህ አሁን ማዕጠንቱ እየታጠነ ጸሎቱን አጭር ጸሎት እንጀምራለን። እግዚአብሔርን አመስግኑ ቸር ነውና፣ የአማልክትን አምላክ አመስግኑ፣ የጌቶችን ጌታ አመስግኑ። እሱ ብቻውን ታላቅ ታምራትን ያደረገ የባሳን ንጉሥ አግ ምድራቸውን ርስት አድርጎ የሰጠ ለማርያው ለእስራኤል ርስት እኛን በመዋረዳችን አስቦናልና ከጠላቶቻችንም እጅ አድኖናልና ለሥጋ ሁሉ ምግብን የሚሰጥ የሰማይን አምላክ አመስግኑ። አቤቱ ማር ይቅር በለን፣ አቤቱ ማር ይቅር በለን፣ አቤቱ ማር ይቅር በለን። ስለ እናት ብለን ጥፋት አድነን
ይቅር በለን አቤቱ ማር ይቅር በለን ስለናት ብለን ከጥፋት አድነን ማቶ ይሰውረና በምርሃቶ በእንተ ማርያም ወላዲቶ ያድነነ ከማቶ ይሰውረና በምርሃቶ በእንተ ማርያም ወላዲቶ ያድነነ ከማቶ ይሰውረን በምርሃቶ በእንተ ማርያም ወላዲቶ ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ ኪራላይሶ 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 ኦ አምላክ ኦ አምላክ ኦ አምላክ ኦ ክርስቶስ ኦ ክርስቶስ ኦ ክርስቶስ እንደ ቸርነት አቤቱ ማረን አቤቱ ማረን እንደ ምሕረት ይቅርታን ስጠን ይቅርታን ስጠን ከኃጢአት የማንጻ ከክፉ በደል ከክፉ በደል ለዛ ክፉ አጥያት እንዳልሆናት ሎል እንዳልሆናት ሎል እኔስ አመጻ በደሌን ሳውቀው በደሌን ሳውቀው ከቶ የሚያድነኝ ቸርነት ነው ምሕረት ነው አንተን ብቻ በደል ክፉ ማደረግው ክፉ ማደረግው አሁን ይቅር በለኝ ከፊት ወደቅው ከፊት ወደቅው ከፊት ወድቄ ስለምን አንተን ስለምን አንተን መውደቄን ተመልከት አምላከ ብርሃን
አምላከ ሰላም አዎ ተጠብቅ ዘ አገራችንን ኢትዮጵያን አምላከ ኃይላ አክል ቅዱስ ሚካኤልን ቅዱስ ገብርኤልን አሁን ታሳርግ ዘ ጸሎታችንን ልመናችንን ኃይላ አክል ንግሥትናትን ድንግል ማርያምን አሁን ታሳርግ ዘ ማህበራችንን መላችንን አባት ኃይላ አክል አግሊጦስን መንፈስ ቅዱስ ምላ ነቢያትን ምላ ሐዋርያትን የተቀበለ አምላካችን ምላችንን ጸሎታችንን ተቀብሎ ምሕረቱን ቸርነቱን ይላክልን። ከመቤታችን ቷን በረከቷን ጣዕሟን ፍቅሯን ያሳድርብን። ማይለ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያድርሰን። ይህን የተቀጣ የተቃጣ መቅሰፍት በቸርነቱ ያርቅልን። የቸርነቱን ይስራ ይስራልን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይፍረድብን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ራስጠን ዛሬ፣ በደላችን ሙሉ ይቅር በለን እኛን የበደሉ ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። አሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን፣ ኃጢአታችንን ያስተስርይልን ዘንድ ለዘላለሙ አሜን። የራሳችሁን ዝቅ ዝቅ አድርጉ። ኑዛዜ ጌታችን አምላካችን መድኃኒታችን ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን ይቅር ባይ ለአባቶቻችን ለሐዋርያ ሥልጣንን የሰጠ ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ያስተስርይላችሁ። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ልጆች ከዚህ የተሰበሰባችሁ ሁሉ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ ማረን። ክርስቶስ 12 እንበል በእንተ እግዝእትነ ማርያም ማረን። ክርስቶስ ባልዮ በነቢብ በገቢር የተሰራውን ማይሰራ ኃጢአት እግዚአብሔር ይፍታ።